በጠዋት ተነስቼ አምቦዋ መጠጣው በመክንያት ነው። የሥራ ጫና ሲበዛ ቀስቀዝ አምቦዋ ከፍቼ መጠጣው በመክንያት ነው። ስፖርት ሰርቼ ከመብላቴ በፊት አምቦዋ መጠጣው በመክንያት ነው። በልጅነት እስከ ወቀት አምቦዋን መመርጠው በመክንያት ነው። ከ80 አመት በላይ ከጠረጴዛችን ላይ ያልጠፋው በመክንያት ነው። ውሃዎች ሁሉ አንድ አይደሉም። አምቦዋ ለሰውነታችን የሚያስፈልጉ የተፈጥሮ ማዕድናትን ከተጨማሪ የጤና ጥቅሞች ጋር በአንድ ላይ ይዟል። አምቦዋን የሚመርጡት በመክንያት ነው።